2007 እስከ 2009 ስራ የለኝም ነበረ፣ ስንከራተት ነበረ። ዝም ብዬ 2009 እዚህ መጣሁት፣ ግንቦት አካባቢ ይመስለኛል። የእግዚአብሔር ሰው ስጸሉ እዚ አካባቢ ተቀመጥኩት። አላበኝ አንቀጠቀጠኝ፣ የሆነ ነገር አረገኝ፣ በቃ ወጣልኝ። ከዚህ ወጥቼስ ማንሰኞ ነጠጻለ እዚህ ግቢው ሮብ ጠዋት ወንድሜ መጥቶ የሆነ ስራ ብትጀምር ምን ጣጣለ ገባ ውስጥ አለኝ። መኪና ገዛው ተቀመጥኩት። እዛ ውስጥ ያሉ ሰዎች ስቀመጡ እኔ በ2010 ደግሞ ደግሜ ሱቅ ገዝቼ ሁለት ማሽን ነው አለ። ሁለተኛ ምስክር ደግሞ እዛ 2009 በቃ እንወልዳለን ልጅ እንፈልጋለን ብለ ይሄ አልተወለደም ነበር። አታሳብስብን ከእሷ ጋር ተመካክረን ልጅ አልመጣም አለ። ደግሞ ለስድስት ወር ተከታታይ ነው የሚፈሰው የእሷ እዛ የምትመጣላት የክንታሮት መድኃኒት የዋጠች የተቀባች የተሰቃየች ዝም ብዬ የመጣው ጠሳለ ተነስ ተነሱ ብሎ አንድ ልጅና እሷ ናት እዛ የቀራችሁ። እሷ ልብ ያመመች ደከመች አለች። እኛ የመውለድ ተስፋ ቆርጠናል፣ ልሷ ብቻ ትኖር ነው ያለን። ከዛ እኛ አላሰብም ምን አላሰብም፣ በሳምንቱ አረገዘች። 15 ደቂቃ አልቆየም ሆስፒታል በኦፕሬሽን ለምን ስናቅት ጤና ጣባ በማጸን 3.8 ልጅ ተወል። ሃሌሉያ። ስሜ ጸጋዬ ገለታ ይባላሉ። ከሞጆ ነው የመጣሁት። ከ2009 እስከ 2016 የሆነልኝ ነው መሰልኩር አጠራርጌ። 2007 እስከ 2009 ስራ የለኝም ነበረ፣ ስንከራተት ነበረ። ዝም ብዬ ስራ እሰራለሁ ፈልጋለሁ ብዬ ከቤት ወጥቼ አልፈልግም አውቄ ነው። ስራ ግን ይደብረኛል፣ ስራ የለኝም፣ ብር ያለኝ ጨረስኩት። ከዛ ባንሰኞ ብላት 2009 እዚህ መጣሁት፣ ግንቦት አካባቢ ይመስለኛል። የእግዚአብሔር ሰው ስጸሉ እዚ አካባቢ ተቀመጥኩት። አላበኝ አንቀጠቀጠኝ፣ የሆነ ነገር አረገኝ፣ በቃ ወጣልኝ። ከዚህ ወጥቼስ ማንሰኞ ነጠጻለ እዚ ግቢው ሮብ ጠዋት ወንድሜ መጥቶ የሆነ ስራ ብትጀምር ምን ጣጣለ ገባ ውስጥ አለኝ። መኪና ገዛው ተቀመጥኩት። እዛ ውስጥ ያሉ ሰዎች ስቀመጡ እኔ በ2010 ደግሞ ደግሜ ሱቅ ገዝቼ ሁለት ማሽን ነው አለ ጨርቅ ነው። ሃሌሉያ ሃሌሉያ ሃሌሉያ። ሚራክል ነው፣ አስደናቂ ታምራት ነው። ወንድማችን ጸግሽ እንደነገረን አስገራሚ ነው። 2 ዓመት ሙሉ ስራ ፈቶ ስራም ቢፈልግ የትም ሊያገኝ አልቻለም። 2 ዓመት ሌትና ቀን ሲንከራተት ቆይቶ ግንቦት ወር አካባቢ ወደዚህ ስፍራ ይመጣል። የእግዚአብሔር ሰው እዚህ በኃይል ያገለግላል። እሱም እዛ አካባቢ ተቀምጦ ነበር። የእግዚአብሔር ሰው ቃል ያወጣል። አልነካውም፣ ስሙንም አልጠራም። እያገለገለ ግን በሰው መሃል ያልፋል፣ በሰው መሃል ያልፋል። የእግዚአብሔር ሰው የእግዚአብሔር ሰው በሚያልፍ ጊዜ እሱ በኃይለኛ መንቀጥቀጥና ላበላብ ይሆናል። መቆም ያቅተዋል፣ ይወድቃል፣ የሆነ ነገር ከላዩ ላይ ይሄዳል። ማክሰኞ ለታ ወዲያውኑ ይወጣል፣ ወደ ቤቱ ይሄዳል። ሮብ ወዲያውኑ በነጋታው ወንድሙ ይደውልና ና እንደዚህ አይነት ስራ ተገኝቷል ትሰራለህ ወይ ይለዋል። 2 ዓመት ሙሉ የጠፋ ስራ እዚህ የእግዚአብሔር እውነተኛ አገልጋዮች ባሉበት ከመጣ በኋላ በር ተከፈተ። ያላሰበው በረከት ቤቱ ድረስ አንኳኩቶ መጣ። አልጋው ድረስ አንኳኩቶ መጣ። ዛሬም ከዚህ በላይ ለእናንተ ይሆናል። ዛሬም አምናችሁ የእግዚአብሔር ሰው የእግዚአብሔር ነቢይ አለ ብላችሁ በእውነት አምናችሁ መጥታችኋል። ከዚህ የበለጠ ለእናንተ ይሆናል። አሜን። ከ2 ዓመት ስራ መፍታት በኋላ ቤተሰብ አስተዳዳሪ ነው እንደምታዩት፣ ብቻውን እንኳን አይደለም። 2 ዓመት በጣም ከባድ ነው። የእግዚአብሔር ሰው ግን ጸልየ ታምራት ሆነ። አሜን። ከዛ የራሱን የልብስ መኪና ተቀጥሮ 2-3 ጊዜ ከሰራ በኋላ ከዛ በኋላ የራሱን ገዛ። አሜን። ከዛ 2 ሆነ የገዛው። አሜን። አሁን መለስተኛ ድርጅት ባለቤት ነው። አሜን። ሃሌሉያ። የጌታ ስም የተባረከ ይሁን። ከዚህ በላይ ተአምራት በቤታችሁ ይሆናል። አሜን። ሁለተኛ ምስክር ደግሞ እዛ 2009 በቃ እንወልዳለን ልጅ እንፈልጋለን ብለ ይሄ አልተወለደም ነበር። አታሳብስብን ከእሷ ጋር ተመካክረን ልጅ አልመጣም አለ። ደግሞ ለስድስት ወር ተከታታይ ነው የሚፈሰው የእሷ ገና መጀመሪያ ይሄ ኢሳ ይወለድ ማለት። ከዛ ኑ በቃ እንሂድ ብዬ ወንድሜ ምስትና እሷ ይዤ መጣሁት። እዛ ላትስ ማንም በእጄ ነካን የለም። ጠጸልህልን እዚ ከረሰቡ ጋር ጠጸልህልን ገባን። በሳምንቱ አረገዘች። 2010 2010 ይሄ ተወለድ። ይሄ ሃሌሉያ ሃሌሉያ። ስለ ሕክምና ብዙ የምትረዱ ሰዎች እዚህ ትኖራላችሁ። አንድ ሰው ብሊዲንግ በተከታታይ 6 ወር አይደለም ለጥቂት ቀናት ራሱ ከሰውነቱ የማያቋርጥ ደም ከወጣ ወደ ሞት እንደሚሄድ ብዙ ማስረጃዎች አሉ። የምታዩት እህታችን ለ6 ወራት ያለማቋረጥ ቀንከሌት ደም ሲፈሳት የነበረች ቀንከሌት
ደም ሲፈሳት የነበረች ወደዚህ ስፍራ መጣች። የእግዚአብሔር ሰው ጸለየ። ከዛ በፊት መውለድም አይችልም አይደለም ለመውለድ የራሷም ጤና እንደምትሰሙት ያለማቋረጥ ደም ቀንከሌት አስቡት። ወደ ሰው መጠጋት አይችልም። ሽታ አለው ብዙ ነገር አለው መገመት አያስቸግርም። ከዛ ሁሉ የእግዚአብሔር ሰው እዚህ ጸለየ። ገላገላት። አንበሳ የመሰለው እንድ ልጅ ተወልዷል። ይሄው ዋው! ኢየሱስ ክርስቶስ ጌታ። ከዛ ሶስተኛ ምስክሬ ደግሞ 2000 እሷ ላይ ተወለደች። እሱ ላይ ተወለደ ሴት ልጅ ነበረች። በማል ወደ ጌታ ሄደችብኝ። በጣም አዘንኩት። ከሰውት እሷ አዘነች። ሁላችን ተስፋ ቆረጠን። እሷ ከ50 ምናምን ኪሎ ወደ 40 ምናምን ወረደች። ታመመት። ቤት ቀራች። ተስፋ ቆረጠን። ዘመድ በቢታም ከግራ ቀኝ መድኃኒት ይፈለጋ ጸሎት እንሄዳለን። እስከ ገጠሩ እንኳን ተደውለ አባቴ በጌታ አይደለም የአበሻ መድኃኒት ሆኔ ነገር ጠይቀን እና እና ያውሰድ እሷ በጌታ ናት። እኔ ራሱ በእሷ ምክንያት ነው ወደ ጌታ ይመጥ ይሄ ነገር አይሆንም አልኩት። እሷ ለመሞት ተነሳች። ሁለተኛ ልጅ ያጣል። ይሄ ልጅ እኔ ሳለና ተድጌ እሷ አለና ትደግብ ተስፋ ቆረጥኩ። ግርግማት ይባላል። ምንም ወጣ የለም። ምንም ቀሳቀስ ነገር የለም። እሷ ቤት ውስጥ ቀራች። ከዛ 2005 ግንቦት ግርግማት የምሰበርበት ቀን እዚህ ቤተክርስቲያን ታወጀች። ከዛ ይዤ መጣሁት። እቺ ባለቤቴ እዛላት 40 ኪሎ እንኳን አትሆንም። በጣም ከሳ ጨርቅ መልበስ አትወድም። ተስፋ ቆርጣ አርተች ቸርች ምባል አንሄድም። ቸርች ከሄድኩት የሰው ልጅ ስለሚያይ አልፈልግም አለች። የሆነ ቡቱቱ ሺቲ ለብሳ እዛ ከመጠቀመጠች እኔ ከልጄ ጋር እዛ ተቀመጥኩት። እስግር ሰው መጸለይ ሲጀምር እሷ ወደቀች። ጮ ወጣላት። እዚህ አካባቢ እስግር ሰው መበንደዳ ጸሉላት። እሷ ነፃ ወዳችና የመጨረሻ ጊዜው እዛ የሆነ ወንድ ልጅ ነበር። እግሩ ወደ ላይ አንሶ ነበር። በእኔ ቤት ሰይጣን አልወጣም ብዬ ነው የማስበው እዛ ጊዜ። ከዛ እዝገር ሰው ሲወጡ የነበረ ማን ነው እስቲ ውሃ አለ አምጡ ብሎ ተነሱ ብሎ ውሃ ራጨባት ወጣ። እኛ ልጅ ይፈልጋል ለአንድ አመት ለሰባት ወር ልጅ ይፈልጋል ነበር። ይሄ ሁለተኛ ታመማለች። ሁለተኛ ልጅ አተናል። በየወሩ እንጠብቃለን። ወር አበባው በኖርማል ይመጣል። ማርገዝ አልቻለችም። በየወሩ አንድ ቀን ምጥ ያዘን። ቀኑ ካለፈ ስቅቅ እንላለን እናለን። እኔና እሷ በጣም ግብግብ አለን። ከዛ እዛ ላይ ስትመጣ ይሄ ብቻ አይደለም ክንታሮት በሽታ አላት። አዳማ ሄዶ ወንድሜ በጣም ሩሩ ወንድሜ አለኝ ታላቀች። እሱ አዳማ ሄዶ በ9000 የአበሻ መድኃኒት የክንታሮት ነው ይሄ ጭማሬ ደግሞ አመጣላት። እዛ የምትመጣላት የክንታሮት መድኃኒት የዋጠች የተቀባች የተሰቃየች ዝም ብዬ ይዤ መጣሁ። ጠሳለ ተነሱ ብሎ አንድ ልጅና እሷ ናት እዛ የቀራችሁ። እሷ ልብ ያመመኝ ደከመች አለች። እኛ የመውለድ ተስፋ ቆርጠናል። ልሷ ብቻ ትኖር ነው ያለን። ከዛ እኛ አላሰብም ምን አላሰብም በሳምንቱ አረገዘች። ሃሌሉያ! ከዛ ወንድማችን እንደነገረን የመጀመሪያ ልጃቸውን በእግዚአብሔር ሰው ጸሎት ከወለዱ በኋላ ረጅም ጊዜ ቆይተው በመሃል ለመውለድ ቢሞክሩ በከፍተኛ የኪንታሮት ህመም እሷ ታማሚ ሆነች። የመውለድም ተስፋ ጠፍቶ በቃ እሷ ብቻ በጤና እንድትሰነብት ነበር የሱ ምል። ብዙ ሞክረዋል። ከዛም ድጋሚ ወደዚህ ቤተክርስቲያን መጡ። የእግዚአብሔር ሰው ጸለየ። አጋንንት ከለዋ ላይ ወጣ። ሁሌ የእግዚአብሔር ሰው መንፈሳዊ አባታችን እንደሚነግረን አጋንንት ሲገባ ይዞ የሚገባው ነገር አለ፣ ሲወጣም ይዞ የሚወጣው ነገር አለ ብሎ ሁሌ እንደሚያስተምረን ሲወጣ መርገም የሚሰበርበት ቀን ነበረ። የእነሱ የዘር ማንዘር መርገም ተሰበረ። ከረጅም ጊዜ በኋላ እሷም በኪንታሮት በሽታ ነፃ ሆነች። ይሄው በፊት ለፊታችን የምታዩት የአማረ ወንድ ልጅም እንደገና ከእግዚአብሔር ተቀበሉ። አሜን። ይሄ ልጅ ከዛ ሶስተኛ ወር ላይ ደስ እንዳለን በደሟ መታት። ይሄ ልጅ ነው በደም መታት። ደሟ በዛም ይራገፋል። በየቀኑ ከቤት አትወጣ። ኪሎ ይቀነሰ ሄደ። አክም ቤት ይዘን ሄደን ይሄ ልጁ ኖርማል ነው ግን ይሄ ኬዝ በጣም ይከብዳል አሉ። ጤና ጣባ ሞጆ ሆስፒታል ሞጆ ሁሉም ሄደን ከዛ ከታተለን ደሞ አይቆምም። ስድስተኛ ወር ሲቶን እዚህ አመጣለ ተጸሉ ነበር። ጸሎት ሲያልቅ እኔ በዚህ በኩል አጥቼ ይሄ ልጅ አጣው። ይሄ ልጅ ፈልገ ዞር እየተደ እኔ ገናና ጸሎት መጥቼ ልጅ አጣው ብዬ ሲፈልግ በዛ ጋር ገብቼ እሷ ስሮጣለች። ኡርጉዝ ናት። የስድስት ወር ነው ግን ደሞ አልቆመ ይፈሳል። አክምቤ ስንሄድ ልጁ ኖርማል ነው። ልጁ እስከሚሞት ድረስ አናወጣም። ልጁ በጣም በፍጥነት ያደገ ነው አሉ። የስድስተኛ ወር ነው። እኔ ከዛ ጋር ዞር ሲገባ እሷስ ጋባጅ አዛ ነቢ ሳራ ከዚህ ወደዛ ሄዱ ነበር። እዛ ወደ በር ሲወጡ ቃል አውጡልኝ አለች እሷ። ነቢ ቀን ሙሉ ሲደክም ኑሮ እሱ ድክመት ብላ ወዴ ላይ ኡርጉዝነት አላለችም። እንደ ፍላጎትሽ እንደፈለግሽ ይሁንልሽ ብላ ነቢ ሳራ እዛ ጸለች። ለእሷ እጁ ብቻ ጫነች። ደሞ እዛ ላት ቆመ። በሰላም ቆየች። አሜን አሜን አሜን።
ታምራት በታምራት ላይ ለጌታ ከፍ ያለ ክብርና እልልታ አምጡ። አሜን አሜን አሜን። ኢየሱስ ክርስቶስ ጌታ ነው። የሚደንቅ ነው። ደሙ ቆሜ እንደዛ ስንቆይ አው ልጁ ያደገ ይመጣሉ ስፔሻል ሳዳማ ሄደና ለግል ጤና ጣባ ሆስፒታል ይቀራን የለም። ከዛ በኋላ አንድ ጤና ጣባ ኡጣ ከተባለ ሆስፒታል አውጣ ይላል። የኛ ፍላጎት እኔ ውሸሻላወራም ኡጣ ቢየ ወስኛለሁ ይሄ ልጅ። ከዛ በኋላ ስንት ጊዜ በየተሳሙላ አንቺ ቆርጠን ይሄ ልጅ አሁን ወይና ከለጎዳት ወይን እሷት ሞታለች ተመርጉዞና። ከዛ ይሄ በሰላም ሆነና ስምንተኛ ወር ነው ውሃ የፈሰሰ ይሄ ልጅ ውሃም አሁን ደሞ በውሃ ማጣት ዋስፈጽ ጤና ጣባ ስንድን በአምቡላንስ ቶሎ ይዱና ጤና ሆስፒታል ኦፍሰር ደሞ መርምሮ ይሄ ልጅ መውጣት አለበት ላንድ ወር ኮባ ውስጥ መቆየት አለበት ተባለ። እኔ አይወጣም ላለ እሷ ደሞ ውጣ አውቀኑ እንጂ እኔ ተስፋ ቆርጫለሁ። ቤተሰባችን እቺ ልጅ መውለድ አይደለም እቺ ሴትዮ አትቀርም ብሎ ወስኖ ከግራቀኝ ሁሉም ከግራቀኝ ሸሽቶናል። እነኚህ ልጆች ጭንቅላት የላቸውም ጤናኛ ልጅ አጥቷል እሷ ሊያጣ ነው ምሉ። ከዛ እንደዛ ቆይተን ኦፍሰር ደን ማንንም ሰው ለሙድ ነው ተመርምራ ውሃ ግን ለጊዜ ይበቃል እስቲ ገደ ቤት ግቡና ይራፍት አርጉ አሉ። ጋባን ቤት ቆየን እንደዛ ለአንድ ወር ከመናምን ውሃ ፈሶተውና ሁለት አንድ ሶስት ቀን ውሃ ከፈሰሰ ልጆቹ አንዳንድ ኬዝ ይፈጥራል። አዛ ቆየንና አሁን ቀን ደረሰን ብለ ውሃ በጣም የጨመረ ነደና በቃ ነይ ጊዜ አርቋል ብየ ከአንድ ወር በኋላ ውሃ ይፈሰሰ ቀጠለ። አዛ ኦፍሰር ደን ኦፍሰር ሁሉም ያኛ ወረቀቴ ከዚህ በፊቱ እስትሩ ስለሚያው ፈሩ አሳደሩ አዟሉን አሳደሩን ምን ይሻለናሉ። ነጭ ለባሽ ሁሉም ዶክተር ተባለ ያልጠየቀን የለም እዛ ውስጥ ዞርን ብቻ ነው አደርኩት ለመውለድ ነው ሄደችው ማንም አባካና ምን የለም ምጥ የለም ይላሉ ምጣ ይዝማሉ። ከዛ ለወንድሜ ምስት ደወልኩት እና ተጠለበት ዘይት ካለ ያልኩት እኔ ዘይት ነው አልኩት። እሷ ይዛ ስትመጣ ነብይ ደረሰ ተጠለበት ዘይት ይዛንቺ መጣልኝ ወዷ ላይ ቀባውት። ከዛ መላጣውና ብቻ ስለወኩ ስለጠጨነኩት አንደኛ አጥቻለሁ ሁለተኛ እንዴት አጣጣሉ ብዬ ተስፋ ስለቆረጡ ፎቶ እንዲቆረጥ አረኩትና ወዷ ላይ አረኳት ማጻኗ ላይ ቀባውት። ትንሽ ማጻኑ የተከፈተ ነው አለች ማጻኑ የተከፈተ ነው የሆነ ስሜት አለ ልጅን ከሰከ ነርስ ሶስት ከገቡ ሶስት የተለያየ ካለው ማውሩ ግማሹ በዚህ ሆነ ቅል ነገር ማኩል አሽቶ ልጅሽ እኮ በጣም የዘጠኝ ወር አይመስልም ምን ነው ልጅ ይላሉ። አንዳንዱ የልብ ትርታ ተሰካኩና ላው ላይ ቆሞ ተስፋ ቆርጠኝ ማጻኑ የተከፈተ አለ እንዴ እሷ ጋር የገባች 4 ኪሎ በኦፕሬሽን ወለደችና ልጅ ጠፋበት። እሷ ደነገጠች እኔ ደነገጥ ብቻ ነው አደርኩት ሆስፒታል ወንድሞቼ በቃ ማውን ነገር ስለው ብሎ መሰለ ሽላ አሉብኝ። ሌላ ጊዜ ከሆነ ዋላ አይለዩም። ከዛ ነጋ እንደዛው አንዷ መጣ የምጥ መዛንት ስትሰጥ አንዷ ደግሞ አናረግ የምጥ ዛናት በኖርማል ማብራ ስለሌለ እስከ ኦፕሬሽን እስከ ሞጆ ሆስፒታል አላፊ ተደውሎ ኦፕሬሽን ተደረግ ተብሏል። በኦፕሬሽን ሲምባለ አናረግም አሉ ያኛ ኬስ ነው የሚያው። ከዛ ምን ይሻላል በቃ ወደ አለማራም ሂዱ አለማራም አዳማ አለማራም ከሄደና ይቻልም ቢፈራና ኬዞች በጣም ስለምከብ ልጅቷ ማጻኔ ተከፈተልኝ ነው ትላለች። እነሱ አይከፈት አልተከፈተም ልጅሽ ደሞ በጣም ትንሽ አንድ ነጥ ምናምን ብትሆን ነው ይላሉ። እዛ ለት ነው እንግዲህ ነገንም ወለደ ልጅቷ። ከዛ ለወንድሜ ደወልኩት ሮጦ መጣ። እዛ ጤና ጣባ 3 4 ሪፌር ወደ ሆስፒታል ያረገልኝ ጎደኛ ነው ደወለና ምን ይሻላል እንዴ ደብቀ ሪፌሩ ይዘና አለ። ሪፌሩ በደንብ ወደ ጤና ጣባ ወደ ሆስፒታል ነው ከሆስፒታል ወደ ጤና ጣባ ይጻፍም እኛ ግን ተገለበውጭ ከሆስፒታል ወደ ጤና ጣባ ነው ይጻፈልኝ። ሲነድ ባምቡላንስ ስንመለስ ባቡ ከዛ ሄደና ጋባ ወንድሜ ተነጋገረ ነይ በቃ ተወልዳለሽ አለ። እንዴ እኔ ግን ሳራ ነሱ ሳራ ልካለው ወደ ሆስፒታል ወላ አንዴ ነው ሁለቴ ሶስቴ እኮ ወደ ሆስፒታል ሪፌር ብለናል ዶክተር አለች። ስምንተኛ ወር እኮ ይውጣ ያልከ አንተ ነው ተሰል እኔ እንጃል እና ይግባለ እኔ የሞቴ ልጅ ነው የሚወጣ ብዬ ተጠበቅኩት። ወንድሜ እንደዛ አለ። እሷ ወንድሜ ጋራ ስለሚቀራረቡ የሆነ ተስፋ ለመስጠት ነው እንጂ ልጅ የሚወጣ ለመሰላትም በጣም ልጅ ጎግተናል። 15 ደቂቃ አልቆየም ሆስፒታል በኦፕሬሽን ለምን ስናቀጥ ጤና ጣባ በማጸን 3.8 ልጅ ተወለደ። ሃሌሉያ ተነሱ። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ የተባረከ ይሁን። የሚደንቅ ነው። ኢየሱስ ክርስቶስ ጌታ ነው። ዋው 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 ዋው። ዘይላ ሀባዲያ ቫሲያ ፖራ። አቤት ኢየሱስ ጌታ ተአምራት ያደርጋል። ዛሬ በጌታ በኢየሱስ ክርስቶስ ተመልከቶ የታምራት ልጅ ያ ሉክ ይሄ ታምራት ልጅ ነው። የታምራት ጌታ አሜን አሜን። በኢየሱስ ስም አንድ ሰው ዛሬ ታምራት ይሆንለታል። አሜን።
አለቀ የተባለ ነገር ጌታ እንደገና በትንሳኤ ያስነሳል። አሜን። እንደ ኢየሱስ ያለ ማንንም የለም። ለጌታ ለልታ ጭብጨባ ስጡ። ሃሌሉያ! እሰይ! ክብር ለጌታ ለኢየሱስ ይሁን። አንድ ሰው እጆቹን ይዘርጋና በኢየሱስ ስም የኔን ተአምራት አሁን እቀበላለሁ ይላል። እንኳን ደስ አላችሁ። ቤታችሁ በታምራት ሞልቷል። ያጨበጨባችሁ ሸኛችሁ ተባረኩ። ጌታ ዘመናችሁን ይባርክ። አመሰግናለን። የአኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ፣ ቁጥር 1 ቢሾፍቱ ወንደርስ ብራንች፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ